በዚህ ቪዲዮ ደግሞ የምንማረው እንግዲህ ስለ x is equal to a ስለሚባለው የግራፍ አይነት ነው። ይሄ ግራፍ ከy axis parallel ወይም ደግሞ ትይዩ ሆኖ ነው የሚሳለው። እዚህ ጋር የምትመለከቱት vertical axis y axis ነው። ከዚህ axis ትይዩ ሆኖ ነው የሚሳለው ይሄ ግራፍ። እንግዲህ ይሄ ግራፍ የn ዋጋ መሰረት አድርጎ ከy axis በስተግራ ወይም ደግሞ በስተቀኝ ሊሳል ይችላል። ስለዚህ በዚህ መሰረት በስተቀኝ የምንስለው እንደዚህኛው አይነት ግራፍ ማለት ነው። የa ዋጋ ከ0 ለሚበልጥበት ጊዜ ነው። እንደዚሁ ደግሞ የa ዋጋ ከ0 በሚያንስበት ጊዜ ደግሞ ግራፉ የሚሳለው ከy axis parallel ሆኖ በስተግራው በኩል ይሆናል። ይሄ ማለት ይሄኛው አይነት ግራፍ ማለት ነው። የa ዋጋ ከ0 በሚያንስበት ጊዜ ከy axis parallel ወይም ትይዩ ይሆንና ነገር ግን በስተግራ በኩል ይሆናል የሚሳለው ማለት ነው። ሌላኛው ግራፍ እንግዲህ ራሱ y axis ላይ የሚያርፈው x is equal to 0 የሚባለው ግራፍ ነው። ይሄኛው ግራፍ ማለት ነው። ይሄ ተባለበት ምክንያት እንግዲህ ይሄ የምትመለከቱት blue ወይም ሰማያዊ ላይን መስመር x axisን የሚያቋርጠው ኦሪጂኑ ላይ 0 ላይ ስጭጋ ይሄ 0 ኮርዲኔት ነው። እዛ ላይ ስለሆነ x is equal to 0 ግራፍ እንለዋለን። ነገር ግን ቅድም የነገርኳችሁ ወይም ቅድም ያሳየኋችሁ ሁለቱ ግራፎች በግራና በቀኝ ያሉት ግን at x is equal to a value ላይ ነው የሚያቋርጡት። ስለዚህ አሁን ለምሳሌ ይሄንኛውን ቦታ x axisን የሚያቋርጠው ይሄ at a value ይሆንና የyን value ደግሞ መተን ወደ y axis project ስናደርገው 0ን እናገኛለን። ስለዚህ at a and 0 ያቋርጣል። በተመሳሳይ በግራ በኩል ያለውንም ግራፍ ይሄ ቦታ የኔጌቲቭ a ወይም ደግሞ ማይነስ a ቦታ ነው። ሲ ማይነስ a ኖረናል y አክሲሱ ደግሞ 0 ይሆናል። ስለዚህ እንግዲህ ምንድነው እዚህ ጋር ምንረዳው x is equal to some constant number ተብሎ ሲሰጠን x is equal to some number ግራፍ ነው የሚለው እንረዳለን። ስለዚህ በዛ መሰረት ያሚሆን ከሆነ ይሄ ግራፍ ከy አክሲስ parallel ነው የሚሳለው። ከy አክሲስ በስተግራ ወይ በስተቀኝ ሊሳል ይችላል። ያ ደግሞ መሰረት የሚያደርገው የa ወይም ደግሞ የኮንስታንት ነምበሩን ቫልዩ መሰረት አድርጎ ነው። የኮንስታንት ነምበሩ ከ0 የሚበልጥ ከሆነ በስተቀኝ በኩል ይሳላል። ኮንስታንት ነምበሩ ደግሞ ከ0 የሚያንስ ከሆነ በስተግራ በኩል ይሳላል። የx ቫልዩ ደግሞ x is equal to 0 ከሆነ እላዩ ላይ y axis ላይ እንስለዋለን ማለት ነው። እንግዲህ እነኚህ ሁለት ግራፎች በግራና በቀኝ ከy axis ይሳላሉ ያልኳችሁ የx is equal to constant number የምንለውን በዚህ ኬዝ a x is equal to a ስላለን የn ቫልዩ መሰረት አድርገው ነው የሚሳሉት። ስለዚህ ከy axis በምን ያክል ይርቃሉ ብለን ስንል በa unit ወይም ደግሞ n በሚያክል amount ይርቃሉ ብለን እንላለን። ስለዚህ ይሄ a unit ነው የሚርቁት። ከዚህም እንደዚሁ a unit ነው የሚርቁት። ኔጌቲቭ እና ፖዚቲቭ የመሆኑ ነገር ነው አንድ አይነት አድርገን ስለሰራናቸው። እዚህ ጋር a በሚባል amount ወይም value ነው ወደዚህ ወደ ግራ በኩል ወደዚህ የሚርቁት። ይሄኛውም እንደዚሁ ወደ ቀኝ a በሚባል unit ነው የሚርቀው። ይሄ ማለት ለምሳሌ x is equal to 3 ተብለን ብንባል እዚህ ጋር መጣና እንቆጥራለን። ይሄ አንድ ቦታ ነው 2 3 እንላለን። ስለዚህ ግራፋችንን እዚህ ጋር ነው የምንስለው። ስለዚህ እንደዛ የምንስል ከሆነ a unit ብለን ያልነው እዚህ ጋር 3 unit ይሆናል ማለት ነው። that means x is equal to 3 ስለሆነ x is equal to minus 3 ቢሆን ደግሞ እንደዚሁ በስተግራ በኩል ቆጥረን መጣና እዚህ ቦታ ላይ ይሆናል። but still 3 unit ርቆ but from y axis በግራ በኩል በ3 unit ርቆ ነው የሚገኘው ብለን የምንለው ማለት ነው።